በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባታችን በሰማያት ላይ ያለህ ተለይቶ ይክበር ይመስገን ስምህ፣ መንግሥትህን የምንፈልጋት ከጥንት በልጅነት ትምጣ ትሰጠን አቤቱ። ፈቃድህም ይህ እንዲደረግ ይሁን በሰማይ ሞተን ተነስተን ከደይን እንድንኖር ምስጋና ምግብ ሆኖን ዛሬም በምድር በሥጋ ሕይወት ሳለን ምግባችንን በየዕለቱ አውቀህ ስጠን፣ ይቅር በለን የበደልንህም ቢኖር ወንድማችን የበደለንም ነገር እንደ አቅማችን እኛም እንድንል ይቅር። ከገሃነም ከክፉ ሁሉ መዓት አትጣለን፣ አድነን እንጂ ከሞት ይችን መንግሥት የማያገኛት እልፈት ጌትነትም ከሃሊነትም ክብርም ናቸውና ያንተ ገንዘቦች ሁሉም ለዓለም ወለዓለመ ዓለም አሜን። ሰላም ብዬ እስኪ ልጀምር ምስጋና በይባቤ ደስ በሚያሰኘው በገና ለአምላኬ እናት ለሰማይ የምድር ፈጣሪ እሱ አዝማሪ ስራና ዳዊት በባሪ ቃል ኪዳኗ የማይፈርስባት ነዋሪ እኛን ይዛ ፍጥረት ዓለሙን መካሪ ወለላዊት ቤዛዊት ዓለም ብፅዕት ከወተት ተአምረሽ ጥዑም በእውነት ከወለላ ተአምረሽ ጥዑም ሲበላ የብርሃን ዘውድ የብርሃን አክሊል ደፍተሽ ድረሽልን በሰረገላ ሆነሽ ይሸሻሉ አጋንንት አንቺን ሲያዩሽ ያንን ግሩም ያንን ደስ የሚል መዓዛ ወለደችው። በቤተልሔም ተጉዛ ምጥ የለባት በመላእክት እጅ ተይዛ የታደለች እንደሷ ያለች ብፅዕት የበላውን 78ቱን ነፍሳት አስገባቸው በተረኝ ውሃ ገነት ከአድማስ አድማስ ወረቀት ቢሆን መሬት ብዕር ቢሆን የሦስት ወርሃ ክረምት ይጻፍ ያልቅም ተአምርሽ ብዛት ሰባት ለአብ ወወልድ ወመንፈስ ቅዱስ ለዓለም
ወለዓለመ ዓለም ስብሐት ለእግዚአብሔር።